ተናስተን የተከበራችሁ ሕብር ራዲዮ አድማጮች ለቱን ሕብር ራዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁን ያብታማ ስፋና ታምሩ ገላን በቅድሚያ አማራስተ ዜና። የአማራ ክልል ጠንከር ያለ መግለጫ ማውጣትና በሰሜን ወሎ ያለው የጦርነት እንቅስቃሴ የአረብ ሊግ ማስጠንቀቂያ የአፍሪካ ኮሚሽን ማሳሰቢያ ድንቅነሽ የተሰኘችው መንኮራኩር ጉዳይ ዓለም አቀፉ ጋዜጠኛ ያጋለጠው መረጃና በተቃውሞ የተናጠች ያለችው ሱዳንና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። የአማራ ክልል ጠንከር ያለ መግለጫ አወጣ። የአማራ ህዝብ ልውና ጸንቶ የሚኖረው ባሸባሪው ተነግ መቃብር ላይ ነው አለ ጠቅላይ ሚኒስትሩ። ተነስተ ተቀሚል አያስፈልግም ባሉ ማግስት የአማራ ክልል የዳግም የክተት ጥሪ አቅርቧል። የአማራ ክልል አዲስ አስተዳደር የአማራ ህዝብ ልውና ጸንቶ የሚኖረው ባሸባሪው ተነግ መቃብር ላይ ነው ሲል በክልሉ ዛሬ ጠንከር ያለ መግለጫ አውጥቷል። የጀመረው የህልውና ዘመቻ ሳንቋጭ ሐሳብና ተግባራችን ካላማና ግባችን መንቀል ከፍተኛ ዋጋ እንዳያስከፍለን ከፍተኛ ጥንቃቄ ማድረግ ያስፈልጋል። ሉና ዘመቻው ተገደን የገባንበት እንደ ህዝብ የመኖርና ያለመኖር መጻይ ጣፈንታችን የምንወስንበት እንጂ የፖለቲካ ማሳለጫ አይደለም በማለት የህልውና ዘመቻው ለመመከት መሳሪያ ያለው በመሳሪያው መሳሪያ የሌለው በውቀቱ ሁሉም ተረባርቦ እንዲሰለፍ ጥሪ አቅርቧል። ፖለቲካም ይሁን sultaan ህዝብና ሀገር ከመኖራቸው በኋላ የሚታሰቡና የሚመጡናቸው ያለ ህዝብና ያለ ሀገር የሚኖር የፖለቲከኛም ሆነ sultaan አይኖርም አይታሰብም በማለት ሰሞኑን ጠቅላይ ሚኒስትሩ ሲያራምዱት ከነበረው ሐሳብ ተቃራኒና ጠንከር ያለ መግለጫው ተዋል። በአማራ ህዝብ ላይ ያንዣበበ ያለው የህልውና አደጋ ብቻ አይደለም ለክልሉ መንግስት ይሁን የአማራ ህዝብ ከህልውና ዘመቻው የሚቀድም አንዳች አጀንዳ አይኖረውም ያለው የአማራ ክልል መግለጫ በሴራና በተንኮል ጥርሱን ነቅሎ ያደገው አሸባሪው ቡድን የእድሜ ልክ ምኞቱና ፍላጎቱ በስውር የአማራን ህዝብ አንገት ማስደፋትና ሀበራዊ ረፍት መንሳት ነበር። ይህ በሴራ ተጠንሶ በሴራ ተወልዶ የኖረ ቡድን ከዘመናት ሴራና ተንኮል ባሻገር በግላጭ በአማራ ህዝብ ላይ ወረራ ፈጽሟል በማለት በወረራው የደረሱት ጉዳቶችን ዘርዝሯል። በአሸባሪው ቡድን እኩይ ተግባር ምክንያት ተፈናቅለው በጊዜያዊ መጠለያ ለሚገኙ ወገኖች ሁለንተናዊ ድጋፍ ለማድረግ በጋራ መረባረብ አረብ ያስፈልጋል ያለው አማራ ክልል የሰሜን ጎንደር የሰሜን ወሎና የዋግህምራ ህዝብ ከወረራው ቡድን ነጻ ለማውጣት በሚደረገው ትግል መሳሪያ ያለው በመሳሪያ ጉልበት ያለው በጉልበቱ ትርፋብትና ንብረት ያለው በገንዘቡ ሐሳብ ያለው በሐሳቡ ከሀገር መከላከያ ሰራዊት ከአማራ ልዩ ኃይል ከሚሊሻና ፋኖ ጎን በመሰለፍ ያሸባሪውን ቡድን ግብአተ መሬት ማረጋገጥ ለነገ የሚባል ጉዳይ አይደለም ሲል ዳግም አዲሱም አስተዳደር ክተት አውጇል። የአማራ ህዝብ ህልውናም ሆነ የሀገራችን ሰላም የሚረጋገጠው ባሸባሪው ተነግ መቃብር ላይ ነው ያለው የአማራ ክልል መግለጫ ከጦርነት ቀጠናው ባሻገር ባሉና አማራ በሚኖርባቸው በኦሮሚያ በቤንሻንጉል ጉምዝና በደቡብ ክልል ማንነትና ቋንቋን መሰረት ያደረገ ግድያ መፈናቀል የሚመነጨው ከዚሁ አሸባሪ ቡድንና የርሱ ተላላኪ ባንዳዎች መሆኑን መናገር ደግሞ ለቀባሪው ማርዳት ነው ማለት ችግሩ ተያያዥ መሆኑን ገልጿል። ዛሬም ሆነ ትላንት በየትኛውም የኢትዮጵያ ምድር ላይ የሚፈጠሩ ማንነትን መሰረት ያደረጉ ጅምላ ግድያዎችና ግጭቶች ተዋናይ አጋፋሪና መሪው ከዚህ የጥፋት ቡድን የሴራና ተንኮል መንገድ የሚመነጭና የተቀዱ ናቸው ያለው የአማራ ክልል አሸባሪው ተነግና ግብረአበሮቹ ከኢትዮጵያ ምድር እስከ ወዲያኛው እስካልተነቀሉ ድረስ የአማራ ህዝብም ሆነ የኢትዮጵያ ህልውና በጽኑ መሰረት ላይ አይቆምም ሲል ገልጿል። ከዚህ አኳያ የአማራ ህዝብ ህልውናውም ሆነ የኢትዮጵያ ትንሳኤ የሚረጋገጠው ተነግ መቃብር ላይ መሆኑን ለአፍታም ቢሆን መዘንጋት የለብንም ብለዋል። ከ1.7 ሚሊዮን በላይ የአማራ ህዝብ ከሀብትና ንብረቱ ተፈናቅሎ ለአስቸኳይ ጊዜ ድጋፍ በጦርነቱ ምክንያት መዳረጉን የገለጸው የአማራ ክልል ህጻናት ጭምር በዚህ አሸባሪ ቡድን በአሰቃቂ ሁኔታ ተደፍረዋል። አሁንም የሚፈጸመው ወረራ ዝርፊያ ጭካኔ የተሞላበት ጅምላ ጭፍጨፋ እንደቀጠለ ነው። ለዚህ አሸባሪና ወራሪ ቡድን ጊዜ በተሰጠው ቁጥር ችግሩና ጥፋቱ ከዚህ የከፋ ይሆናል ሲል ጥሪውን አቅርበዋል። የክልል አመራሮች ክላሽ ላይ ያለውን አብዮት አስቆማችሁ ወደ ፓምፕ ካመጣችሁ ታጠቅ ተደራጅ ዝመት የሚባል ነገር ለኢትዮጵያ ይጠቅማት። ታጠቅ ምን ፓምፕ ትራክተር ኮምባይነር እኛ ከጠገብን ማናባቱ ይነካናል። እየራበ ግን ክላሽ ስታቀፍ ድንጋይ እንደምታቀፍ ትርጉም የለውም። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት ጦርነቱን በአብዛኛው መንገድ እያካሄደ የሚገኘው ለሰብአዊ እርዳታ በተላኩ ምግቦችና ተሽከርካሪዎች መሆኑ አንድ ምዕራባዊ ጋዜጠኛ አጋለጠ። የአሜሪካ አስተዳደር አፍቃሪ ህወሓት የመሆኑ ጉዳይ ውለታውን ለመመለስ ነው ተባለ። ብሬክስሩ የተባለው ቴሌቪዥን ጋዜጠኛ የሆነው ኢጂን ፕሬን በወቅታዊ የኢትዮጵያ ጉዳይ ዙሪያም በሰጠው አስተያየት 100% እርግጠኛ ሆኖ መናገር ባይቻልም ህወሓት ለሰብአዊ እርዳታ ወደ ትግራይ ክልል የሄዱትን ምግቦችና ነዳጅ እንደዚሁ መኪኖችን ለጦርነት እያዋላቸው
ቤታቸው እንደሚገኝ መረጃዎች ይጠቁማሉ ብሏል። የርዳታ ህል የጫኑ መኪናዎች ከትግራይ ክልል ተመልሰው እንዳይወጡ የተደረገበት ሁኔታ በነዳጅ እጥረትና ሹፌሮች ስጋት ስላደረባቸው ነው የመባሉ የህዋት ባለስልጣናት ምክንያቱን በጥንቃቄ የተመለከተው ጋዜጠኛ ኢዩጂን ህዋት ጦርነቱን ወደ አማራና ወደ አፋር ክልሎች ባደረገበት ሁኔታ ላይ ቆምለታለው ለሚለው የትግራይ ክልል ህዝብ መቅረብ የነበረባቸው ነዳጅን ለተባበሩት መንግስታት ድርጅት አልሸጠም እስከማለት ህዋት የደረሰበት ሁኔታ አስገራሚ ነው። ምናልባትም ህዋት በነዳጅ ሽያጭ ለመክበር ወይም ነዳጅን በጦር መሳሪያነት ለመጠቀም አስቦ ይሆናል ያለው ጋዜጠኛ ኢዩጂን ህዋትም ለምን ለወገኖቹ ለትግራይ ክልል ህዝቦች ሲባል ነዳጅ በነጻ አልሸጠም ሲል በተባበሩት መንግስታት ህዋት በቅርቡ ነዳጅ አልሸጠልኝም ብሎኛል ያለበትን አስገራሚ አጋጣሚን ተችቶታል። ከኢትዮጵያ ጋር የተጠበቀ ታሪካዊ ትስስር ያላትም አሜሪካ እንዴት በኢትዮጵያ ላይ ጀርባዋን አዞረች? ለምንስ አፍቃሪ ህዋት ሆነች ተብሎ ለቀረበለት ጥያቄ ምላሽ የሰጠው ጋዜጠኛ ኢዩጂን የአሜሪካ አስተዳደር ብዙን ጊዜም ጠንካራና አንድነት የሚፈጥሩ አገራትና ኃይሎችን አይደግፍም፣ ኢትዮጵያም ከኤርትራ ጋር ያደረገችውን የሰላም ስምምነትን በአሜሪካ በኩል አልተወደደላትም፣ ኢትዮጵያም ከግብጽና ከሱዳን ጋር የገባችበትን የህዳሴው ግድብ ግንባታን በተመለከተም ከጅማሬው ለግብጽ ያደለው የቀድሞ የአሜሪካ አስተዳደር ሶማሊያን በማተራማመስ የረዳው ህዋትን ዳግም ወደ ስልጣን የማምጣት ህልም ስላለው ነው። በሰሜን ኢትዮጵያ ለተፈጠረው የሰብአዊ መብት ረገጣዎች ዋነኛ ተወንጃዮቹ የኢትዮጵያ የኤርትራ መንግስትና የአማራ ልዩ ኃይሎች እንጂ ህዋት ጨቅላ ህፃናትን በማሰለፍ የፈጸማቸው ወንጀሎች ጎልተው ሲነገሩ አይሰማም፣ ይህ አካሄድ ሆኖ ተብሎ የተሰራ ሴራ ነው ብሎታል። የመከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ የተቀናጀ ጥቃት እርምጃ ወሰዱ። በደላንታ ግንባር የተሰጠው ትኩረት በአምባሰልም እንዲደገም እየተጠየቀ ነው። የመከላከያ ሰራዊቱ የአማራ ልዩ ኃይልና ሚሊሻ አካባቢው ፋኖች በጋራ በመቀናጀት በተለያዩ አቅጣጫዎች ጥቃት የሰነዘረውን በደላንታና ጋሸና ግንባር ህወሓት ወደ ኋላ እንዲያፈገፍግ የተደረገ ሲሆን የተቀናጀውን ጥቃት መቋቋም የቃተው ኃይል የተረፈ ኃይሉን በመሰብሰብ ወደ ኋላ መሸሹ ታውቋል። በውጫሌ ጊራና ሚሌና አፈራራ ቤቴ ግንባሮች ልዩ ትኩረት የሚያስፈልጋቸው ሲሆን በአምባሰል በኩል የተሰለፈው የመከላከያ ሰራዊት ኃላፊነቱን ባለመወጣቱ የአምባሰል ተራሮችን የህወሓት ታጣቂዎች እንዲቆጣጠሩ ለቆላቸው መውጣቱ በአካባቢው ቅሬታ ማስነሰቱም ታውቋል። በደላንታና በጋሽና ግንባር የታየው መቀናጀትና መልሶ ማጥቃት እርምጃ ህወሓት እንዳሰበው ገፍቶ ለመሄድ እንዳልቻለና ይልቁንም ከባድ ጉዳት እንደደረሰበት ዛሬ ማምሻውን ጭምር ከአካባቢው የሚወጡ መረጃዎች ይገልጻሉ። በዚህ ግንባር ባለፉት ሁለት ቀናት በተደረገ ውጊያ በርካታ የጠላት ኃይል ጉዳት የደረሰበት ሲሆን የመከላከያ ሰራዊቱም ተገቢውን ኃላፊነቱን መወጣቱ ሲጠቀስ፣ በሌላ በኩል የአምባሰል ገዢ መሬቶችን የመከላከያ ሰራዊቱ ያላንዳች ውጊያ ለህወሓት አስረክቦ መውጣቱ በአካባቢው ሰፊ ቅሬታ ፈጥሯል። አምባሰልን አልፎ ታሪካዊቷን የውጫሌ ከተማን ህወሓት ለመቆጣጠር ፍላጎት እንዳለው እየታወቀ መከላከያ ሰራዊቱ ወደ ኋላ ማፈግፈጉ በአካባቢው ነዋሪዎች ዘንድ ቁጣ መቀስቀሱን ከአካባቢው የሚወጡ መረጃ ይገልጻል። የአሸባሪ ህወሓት ታጣቂዎች የአምባሰልን ሰንሰለታማ ገዢ መሬት የሆኑ ተራሮችን በቁጥጥር ስር እንዲያደርጉ መከላከያ ለቆ መውጣቱ በአካባቢው ነዋሪዎች ዘንድ ከፍተኛ ቁጣ መቀስቀሱንና ነዋሪው መከላከያ እስከወጣበት ድረስ ተራሮቹን ላለማስነካት ወጣቶች ከመከላከያ ጎን በመሆን መስዋዕትነት ጭምር መክፈላቸው ተገልጿል። ከውጫሌ ከተማ ከፍሎ በሚገኘው አቦ ትምህርት ቤት ወሊ ቢዘን ኳሻት ኢየሱስ የውርጌሳና የአምባሰል ተራራማ ቦታዎች ገምሻት ገሎ ጋቲራ አዲስ አምባ ቋሆና ብርኩማ አምባዎች ላይ የአሸባሪው ኃይል በቀላሉ እንዲመሽግባቸው መከላከያ ሰራዊት ወደ ኋላ ማፈግፈጉ አስተዋጽኦ ማድረጉን በመጥቀስ የመከላከያ ሰራዊቱ መሪዎችም ሆኖ የአማራ ክልል ከፍተኛ ባለስልጣናት ፈጣን ውሳኔ በመውሰድ በአካባቢው መከላከያ ሰራዊቱን የሚመሩ ወገኖች ላይ አስቸኳይ ማጣራት እንዲደረግ ጥያቄ እስከመጠየቅ ነዋሪዎች ደርሰዋል። ውጫሌ ዛሬ ማምሻውን ድረስ በቁጥጥር ስር ያልዋለች ቢሆንም ህወሓት ታሪካዊቷን ውጫሌ ከተማን ለመቆጣጠር በከባድ መሳሪያ እስከ መተኮስ መድረሱ ታውቋል። የሽብር ቡድኑ በኒኒ የመሸገበት ስፍራ በአየር ኃይል ድሮኖች ከተመታ በኋላ በተለያዩ አቅጣጫዎች የማጥቃት እርምጃ በመውሰድ ወደ ደቡብ ወሎ ተሻግሮ ለመሄድ እንቅስቃሴ እያደረገ መሆኑ ታውቋል። የመከላከያ ሰራዊቱ ከትላንት በስቲያ በህወሓት ላይ የማጥቃት እርምጃ በተለያዩ ግንባሮች እየወሰድኩ ነው ካለው መግለጫ በተጨማሪ መረጃ ዛሬ አልወጣም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ነው። በኢትዮጵያ የህዳሴ ግድብ ጋር በተያዘም ከግብጽና ከሱዳን ጋር በተገባው ውጥረት ዙሪያም ውግንና ያሳየው የአረብ ሊግ ዳግም ጸረ ኢትዮጵያ አቋሙን ገለጸ። ኢትዮጵያም የአልጄሪያ ጣልቃ ገብነትን ጠይቃለች። የአረብ ሊግ የህግ አስፈጻሚ አካል የሆነው እንደ ፈረንጆቹ አቆጣጠር በ2002 ካይሮ ግብጽ ውስጥ የተቋቋመው የአረብ ፓርላማ አፈጉባኤ የሆኑት አብዲል አልሳሚ ፓርላማቸው የግብጽና የሱዳን ታሪካዊና ህጋዊ የአባይ ውሃ መብትን ያከብራል ደህንነታቸውንም ይጠብቃልም ብለዋል። ዛሬ ካይሮ ላይ በተደረገው የፓርላማው ስብሰባ ላይ ንግግር ያደረጉት አፈጉባኤው አብዲል ኢትዮጵያ በህዳሴው ግድብ ዙሪያ በተባበሩት መንግስታት የጸጥታው ምክር ቤት በኩል ጉዳዩ በአፍሪካ ህብረት እንዲዳኝ ይታይ የተባለው መመሪያን ተግባራዊ ታደርግም ህጋዊና አሳሪ ስምምነትም ይደረስ ዘንድ የአረብ ሊግ በድጋሚ ይጠይቃልም ብለዋል። የአባል አገራት ጥቅምና መብትን ማስጠበቅም ዋነኛ ዓላማው መሆኑን የሚናገረው የአረብ ሊግ የአፍሪካ ህብረት አባል አገራት በሆኑት ግብጽና ሱዳን ጉዳያቸው ጥብቅና መቆሙ በኢትዮጵያ በኩል የአፍሪካ ህብረት ተቋማዊ መብትን የሚጋፋ ነው በማለትም ኢትዮጵያ ቅሬታ ያሰማች ሲሆን የሊጉ ወቅታዊ ሊቀመንበር የሆነችውና ከኢትዮጵያ ጋርም ጤናማ ግንኙነት ያላት አልጄሪያ የአረብ ሊግ የተንሸዋረረ ወገንተኝነቱን በማለዘብ በኩል አልጀርስ ዲፕሎማሲያዊ ሚና እንድትጫወት የኢትዮጵያው ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በቅርቡ ለአልጄሪያው አቻቸው ራማታኒ ለማራም አዲስ አበባ ላይ አጽንኦት በመስጠትም የኢትዮጵያ አቋምን መግለጻቸው ይታወሳል። የአሜሪካ አስተዳደርና የአውሮፓ ሸሪኮቹም በኢትዮጵያ ላይ ማዕቀብ ለመጣል በሚፎካከሩበት በዚህ ወቅት የአረብ ሊግ ተመሳሳይ ዲፕሎማሲያዊ ጫና በኢትዮጵያ ለማሳየት መሻቱም የጸረ ኢትዮጵያው ዘመቻ በመናበብ እየተካሄደ ስለመሆኑ የፖለቲካ ተንታኞች እየተናገሩ ይገኛሉ። የአፍሪካ ህብረት በእርዳታ ሰበብ የፖለቲካ አጀንዳዎች ማስፈጸሚያ አይሆንም ሲሉ የህብረቱ ኮሚሽነር ተናገሩ። በኢትዮጵያ በአዲስ አበባ እየተካሄደ የሚገኘው 39ኛው የአፍሪካ ህብረት ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ማጠቃለያ ላይ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማማት ፓን አፍሪካዊ ተቋም አብዛኛው ዓመታዊ ፋይናንስ ወጪው አሁንም ድረስ የሚሸፈነው በምዕራቡ ዓለም ሀገራትና ተቋማት ነው፣ በእርዳታ ስም የፖለቲካ ዓላማ ለማስፈጸም የሚደረገውን ጫና ህብረቱ መቋቋም አለበት ብለዋል። ሙሳ ፋኪ በማጠቃለያ ንግግራቸው ላይ ለጋስ ሀገራትና ተቋማት ለአፍሪካ ህብረት ድጎማ የሚያደርጉ ሀገራት በሰጡት ምጽዋት ልክ አንዳንዴም ከዚያም በላይ በህብረቱ የውስጥ ጉዳዮች ላይ ጣልቃ በመግባት ከተቋቋመለት ተልዕኮ በተቃረነ መልኩ ጫና ለማድረግ ሲሞክሩ መስተዋላቸውን ጠቅሰው ህብረቱ ከዋና ዋና እሴቶቹ አቅጣጫውን እንዲቀይር ከሚፈልጉ አካላት የገንዘብ ድጎማ እንደማይቀበል ገልጸዋል። የአፍሪካ ህብረት አሁን ከውጭ ተቋማት ጋር ባለው መስተጋብርና አፍሪካዊ ማንነቱን በመጠበቅ መካከል ሚዛን መያዝ እንደሚያስፈልገው የተናገሩት የህብረቱ ኮሚሽነር ይህን ተከትሎ ሊመጣ የሚችል ጫናና የገንዘብ እጥረትን ለመቅረፍ መንቀሳቀስና መስራት እንዳለበት ተናግረዋል። የአፍሪካ ህብረት ዓመታዊ በጀት ከ700 ሚሊዮን ዶላር በላይ ሲሆን ከለጋሽ ሀገራትና ተቋማት መካከል የአውሮፓ ህብረት ግንባር ቀደም ደጋፊ እንደሆነ ይጠቀሳል። አንዳንድ ለጋሽ ሀገራት ከልግስና ጎን ለጎን በህብረቱ የውስጥ ጉዳዮች ላይ ጣልቃ በመግባት ከተቋቋመበት ተልዕኮ በተቃረነ መልኩ ጫና ለማድረግ ሲሞክሩ መስተዋላቸውን አንስተዋል። ሙሳ ፋኪ ለአፍሪካ ህብረት ኮሚሽነርነት ደግሞ የተመረጡ ሲሆን ከዚህ ቀደም ህወሓት በሰሜን እዝ ላይ ጥቃት ከፈጸመ በኋላ መንግስት ከህወሓት ጋር ድርድር እንዲያደርግ እንደሌሎቹ ዓለም አቀፍ ተቋማት ጥያቄ ማቅረባቸው የሚታወስ ነው። መንግስት የአፍሪካ ህብረትን ጨምሮ የሌሎችንም አገራት የተደራደሩ ጥያቄ በወቅቱ በይፋ ሲቃወም የቆየ ቢሆንም ከቅርብ ጊዜ ወዲህ የአፍሪካ ህብረት ለኢትዮጵያ ጉዳይ ጭምር ልዩ መልእክተኛ አድርጎ የሾማቸው የቀድሞ የናይጄሪያ ፕሬዚዳንት ኦሌሴንጆ ባሳንጆ ውስጥ ውስጡን መንግስትና ህወሓትን ያደራድራሉ የሚሉ የተለያዩ መረጃዎች መውጣት ጀምረዋል። እስካሁን ድረስ መንግስት በይፋ የሰጠው ማረጋገጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካ የጠፈር ወይም የናሳ ተመራማሪዎች በኢትዮጵያዊቷ ድንቅነሽ ሉሲ ስም የተሰየመች መንኮራኩር አመነጠቁም። በኢትዮጵያው አፋር ክልል ሀዳር ውስጥም በ1974 የአውሮፓ አቆጣጠር የተገኘችው 3.2 ሚሊዮን እድሜ ያስቆጠረችው እድሜ ጠገቧ የሰው ዘር አምሳያ የሆነችው ሉሲ ወይም ድንቅነሽን ካገኙት ተመራማሪዎች መካከል አንዱ የሆኑት አሜሪካዊ ዶናልድ ጀንሰን ሳይንቲስቶች በጁፒተር ዙሪያ የሚያደርጉትን ምርምር ለማካሄድም ያመነጠቋት መንኮራኩር በድንቅነሽ ወይም በሉሲ ስም መጠራቱም ከፍተኛ ደስታም እንደተሰማቸው ተናግረዋል። ይህ በሉሲ ስም የተሰየመው የጁፒተር ኮከብ ጥናትም ስለ ስነ ከዋክብት አፈጣጠር ሳይንስ ያለውን እውቀትም ያሰፋልም ተብሎ ተገምቷል። ዛሬ ከጠዋቱ 5:34 ላይ የተጀመረው የመጀመሪያው የጁፒተር ጉዞን የምታከናውነው 3300 ፓውንድ ክብደት ያላት ሉሲ ወይም ድንቅነሽ መንኮራኩር የሰው ልጅም እስከ አሁን ድረስ ያልደረሰባቸው እንደ ሉሲም ድንቅነሽ አስገራሚ አፈጣጠር ይዛም እንደምትመጣም ያላቸው ምኞት የ74 ዓመቱ የሉሲ ወይም የድንቅነሽ ግኝት መሪ የነበሩት ዶናልድ ከአሪዞና ዩኒቨርሲቲ ለፍሎሪዳ ቱዴይ ጋዜጣ ያላቸውን ተስፋና ምኞት ገልጸዋል። ሉሲ ወይም ድንቅነሽ ከተገኘች ከ50 ዓመት በኋላ በሉሲ ወይም በድንቅነሽ ስም የተሰየመችው
188 ጫማ ርዝማኔ ያላት መንኩራኩርን በአይናቸው የተመለከቱትም ተመራማሪው ዶናልድ ድንቅነሽ ወይም ሉሲም ለሳይንስ ወይም ለናሳ ማነቃቂያ በመሆኗ እጅግ ደስተኛ እንደሆኑ ስሜታቸውን ገልጸዋል። ኢትዮጵያዊቷ ድንቅነሽ ስትገኝ የከርሰ ምድር ተመራማሪዎቹ በወቅቱ የታዋቂዎቹ የሙዚቃ አቀንቃኞች የቢትልስ ቡድን ያዳመጡት የነበረውን ሉሲ ኢን ዘ ስካይ ዊዝ ዳይመንድስ የተሰኘውን ዜማን ለኢትዮጵያዊቷ ድንቅነሽ መጠሪያ እንዲሆን ማድረጋቸው ከዚያ በኋላ ዓለምም ድንቅነሽ ወይም ሉሲ ማለቱ ይታወሳል። በጦርነቱ ሳቢያ የተፈናቀሉ ወገኖችን የሚረዳይ መንግስት አካል አለመኖሩ ጥያቄ ያስነሳ ነው። በሰሜን ወሎ የህዋትን ወረራ ተከትሎ በኮምቦልቻና ደሴ ከተፈናቀሉት በተጨማሪ ሰሞኑን ህዋት የወሰደውን ጥቃት ተከትሎ ተጨማሪ አከባቢው ነዋሪዎች እየተፈናቀሉ በኮምቦልቻና ደሴ ተፈናቃዮች ቁጥር ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ ቢሆንም ለተፈናቃዮች መንግስት እርዳታ ማድረስ አለመቻሉ ጥያቄ ያስነሳ ነው። ጥቅምት 4 እና 5 በኮምቦልቻና ደሴ በጦርነቱ ሳቢያ ተፈናቅለው የመጡ ተጨማሪ ወገኖችን በአከባቢው በመገኘት ተዘዋውሮ የተመለከቱት የወሎ ህብረት አመራሮች ይፋ እንዳደረጉት ተለያዩ ትምህርት ቤቶች የተጠለሉት ተፈናቃዮች በመቀበልና አስፈላጊውን እርዳታ ለመስጠት አንድም የመንግስት ኃላፊ በስፍራው እንዳልነበረና መንግስት እንዳልደረሰላቸው ይፋ አድርገዋል። ፈናቃዮችን የሚቀበልና የሚያስተናግድ የመንግስት አመራር አለመኖር በመንገድ የዛሉ በረሃብ የደከሙ አባቶችና እናቶች ህፃናትን ያዙ መጫቶች ለከፍተኛ ችግርና እንግልት መዳረጋቸውን ይፋ ያደረጉ ሲሆን መንግስት ፈናቃዮች ከመምጣታቸው በፊት ሊከሰት እንደሚችል በመገመት አስፈላጊውን ዝግጅት አድርጎ በመጠበቅ ግዴታውን መወጣት እንዳለበት ጥሪ አቅርበዋል። ዛሬ በስፍራው የተገኙት ተፈናቃዮች ከመከላከያ ሰራዊት ያገኙትን ብስኩት ለእያንዳንዱ ተፈናቃይ በነፍስ ወከፍ አንድ በመስጠት ለአንድ ቀን እራት ብቻ መስጠታቸውን ተጨማሪ ድጋፍ እንደሚያስፈልግና ነገ ምን እንደሚበሉ እንደማይታወቅ ይፋ አድርገዋል። በትላንትናው ዕለት የአደጋ ስራ አመራር ኮሚሽነር ምትኩ ካሳ ወደ ትግራይ የሚሄደውን እርዳታ በተቀናጀ መንገድ እየተካሄደ መሆኑና በሰሜን ወሎ የተፈናቀሉትን መረጃ እየሰበሰብን ነው ማለታቸው ይታወሳል። ወደ ትግራይ ምግብና ምግብ ነክ የሆኑ እርዳታዎችን ለማድረስ ከመንግስት ጋር ስምምነት ያደረጉ ዓለም አቀፍ ተቋማት ስራቸውን እያከናወኑ መሆናቸውን የጠቀሱት ኮሚሽነሩ ከእርዳታ ሰጪ ድርጅቶች ጋር በመተባበር በትግራይ በአማራና አፋር ክልሎች እርዳታ የሚደርስበትን አሰራር ዘርግተን ተግባራዊ ስናደርግ ቆይተናል ቢሉም ጦርነቱን ተከትሎ በአማራና አፋር ክልል በተለይም በሰሜን ወሎ አካባቢዎች መንግስት በተደጋጋሚ ለተፈናቃዮች ያለመድረሱ በቅሬታ ሲቀርብ መቆየቱ ይታወሳል። መከላከያ ከትግራይ ወጥቶ ጦርነቱ ወደ አማራና አፋር ክልል ከገባ በኋላ ህወሓት በሁለቱ ክልሎች ላይ ወረራ ከፈጸመ በኋላ ወደ ትግራይ ከ20000 ሜትሪክ ቶን በላይ እህልና ምግብ ነክ ያልሆኑ ቁሳቁሶች፣ መድኃኒቶችና ነዳጅና ገንዘብ በተደጋጋሚ ሲላክ እንደነበር የሰላም ሚኒስቴር አስቀድሞ ሲገልጽ መቆየቱ ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያኖች እርስ በርስ ሊረዳዱ ያለው ለሌለው ሊደርስለት ይገባል ሲሉ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ጥሪ አቀረቡ። የፊታችን ሰኞ የሚከበረው 496ኛው የነብዩ መሐመድ የልደት በዓል ወይም መውሊድን በማስመልከት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በሰጡት መግለጫ ነብዩ መሐመድ የተወለዱበት መልካም ነገሮችን ሊያስተምሩ መጥፎ ነገሮችን ደግሞ ሊቃወሙ በመሆኑ የነብዩ መልካም ስራዎችን በማየት ኢትዮጵያኖችም የበዓሉ በረከቶች የሆኑትን አንዱ ለሌላው በመቆም ያለው ለሌለው በመቸር በዓሉን ልናከብር ይገባል ሲሉ ጥሪ አቅርበዋል። በተለያዩ ችግሮች ውስጥ የወደቁ ዜጎችን መደገፍና መታደግ የመንግስት ዋነኛ ኃላፊነት መሆኑን ያስገነዘቡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ከመኖሪያ ቤታቸው ለተፈናቀሉ ዜጎች መርጃ የሚሆን ገንዘብ ተሰባስቦ በሰላም ሚኒስቴር በኩል በተዘጋጀ የባንክ ሂሳብ ቁጥር ገቢ መደረጉን አውስተዋል። አሁንም ቢሆን ህዝበ ሙስሊሙ በዓሉን ሲያከብር እንደ ሁሌ ሁሉ አቅም የሌላቸውን በመጎብኘትና ካለው በማካፈል እንዲሆን አባታዊ ጥሪያቸውን በማቅረብ በዓሉም የሰላምና የአንድነት የመፈቃቀር እንዲሆን መልካም ምኞታቸውን አስተላልፈዋል። ከደምቢ ዶሎ ዩኒቨርሲቲ ታግተው ዛሬም ድረስ መጨረሻቸው ያልታወቀው ተማሪዎች ዛሬ በዩኒቨርሲቲው ምርቃት ቀን መታሰብ ጀመሩ። በህዳር 2012 ዓመተ ምህረት ከሁለት ዓመት በፊት ታግተው ዛሬም ድረስ መጨረሻቸው ያልታወቀው 17 የአማራ ብሔር ተወላጅ የደምቢ ዶሎ ዩኒቨርሲቲ ተማሪዎች መጨረሻ ለመታወቁ ዛሬ በዩኒቨርሲቲው ምርቃት ቀን መታወስ ጀመረ። 17ቱ የአማራ ብሔር ተወላጅ ተማሪዎች መካከል 13ቱ ሴቶች፣ 4ቱ ወንድ ዩኒቨርሲቲው ተማሪዎች ሲሆኑ የብሔር ተኮር ጥቃት በዩኒቨርሲቲው ይደርሳል በሚል ስጋት ዩኒቨርሲቲውን ጥለው እንደወጡ በተቀነባበረ ሁኔታ እንዲታፈኑ ተደርገው ዛሬም ድረስ ያሉበት መጨረሻ አይታወቅም። መንግስት አስቀድሞ በነበረው የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ አቶ ንጉሱ ጥላሁን በኩል የተማሪዎቹን መጨረሻ በቅርቡ እንገልጻለን በሚል ይፋ መግለጫ በአንድ ወቅት ሰጥቶ የነበረ ሲሆን አቶ ንጉሱ ጥላሁን ከስልጣናቸው ከተነሱም በኋላ የጠቅላይ ሚኒስትር ጽህፈት ቤት በጉዳዩ ላይ የሰጠው መግለጫ የለም። የተማሪዎቹ ወላጆች ከዚህ ቀደም በተደጋጋሚ በሰጡት መግለጫ በመጀመሪያዎቹ ሁለት ሳምንታት
ሰዓት ውስጥ ስልክ ይደውሉ እንደነበር ድምጻቸውን ከሰሙ በኋላ ግን መጨረሻቸውን እንደማያውቁ በተደጋጋሚ መንግስት በጉዳዩ ላይ ትኩረት ሰጥቶ ልጃቸውን እንዲያገናኛቸው ሲሉ ጥሪ አቅርበው ነበር። ያው አንድ ዜ ደወለች የመራቻለት ደወለች ተዚህ ወዲያ ደውላ ታውቅ ያው ተንግዲህ አልገናኝም ነው ያለች። በቃኝ አንድ ቀን ብቻ ነው 20 ደቂቃ ነው የሰጠው በቃኝ ተንግዲህ አለች። በዚህ አልቀሰን ምን ብለን ተው ነው ምን አረጋለሁ ያው አልቀሶ ያው ዝነት ነው ያለሁኝ ስራ ሰራ ምን አለል ያው ዝም እየተቀምጨ አልቀሶ ነው መሄድበት የለም ምደርስበት የለኝ ያው እያለቀሱ ነው ያለው ሁሉም አልቀሶ ነው ያው ሙታለች ብለው አንድ ቀን ቢነግሩኝ ሁሉም አልቀሶ ይተው ነው አልቀሶ ነው ያለ መንግስት ላይ ያው አደራውን ልጅን እንዲያመጣልኝ ነው እንጂ ሌላ ምን ነው አንድ ዜ ባህር ዳር ሁለት ዜ ሁለት ዜ ሁለት ሰላም በየመስሪያ ቤት እንደነ ይከረምና 24 ተታገደች የመባቻ በራሷ ስልክ ደወለችልኝ ለቀምት ይያል እኔ ደህና ነኝ ሂዱ ሂዱ እናንተ ትሞታላችሁ ቤተሰቦችን ሂዱ አለችም ተመልሰመት ከዚያው አዲ በራሷ ስልክ አልደወለች በሰው ስልክ ግን አንድ ቀን ደወለች ያን ስልክ ደግሜ ስለው ተዛድሩ ሳይሰራም የሰው ስልክ ነው 88 ቤት ነው አይሰራም ተዚያው ከዚያው አዲ ቤተሰቡ ባዘን በእንቅርጉሮ ነው አዝመራውም አልተሰበሰበ እናጀቱም አልቀሳል ተሞተ ነው ሂቶቹ አልቀሰው ሊሞት ነው እኔም ተንጓል ይልሞት ነው ወዳት ልጅ ተአሎች ልጅ ወዳት ልጅ 13 አመት አስተምሬ በ14ኛው አመት 15 መመጨረሻዋ እኔ ደግሞ ጨገዳ ቀምሳለሁ ስል መንግስት እንዲያርገሳ በቃ እንጓልልና መንግስት ተጫነበት ተዛሬ መች ቆይ ነበር እኔ መንግስትን ራሱ እጁ ያለበት ነው ይመስለኝ የደምቢ ዶሎ ዩኒቨርሲቲ በዛሬው ዕለት ያስመረቃቸው በተለያዩ ትምህርት መስኮች ትምርታቸውን ሲከታተሉ የቆዩ 1127 ተማሪዎች ያስመረቀ ሲሆን ከዩኒቨርሲቲ ታግተው ከተወሰዱ ተማሪዎች መካከል አንዳንዶቹ በዚያው በታገቱበት አመት የመጨረሻ አመት ተማሪዎች የነበሩ ቢሆንም ቀሪዎቹ ግን ዛሬ ሊመረቁ ይችሉ እንደነበር ተወስቷል። በማህበራዊ ሚዲያ ጉዳያቸውን በማስተዋወስ የተማሪዎቹ መጨረሻ ምን ሆነ ብለው ጥያቄ ያቀርባሉ። ዩኒቨርሲቲው በዛሬው ዕለት ምረቃ ስነ ስርዓቱ ላይ ለመጀመሪያ ጊዜ 85 ምሩቃንን በሁለተኛ ዲግሪ ያስመረቀ ሲሆን በሽግግር መንግስቱ ጊዜ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በመፈጸም ስሙ የሚነሳው የኦሮሞ ነጻነት ግንባር ኦነግ ወቅቱ ከፍተኛ አመራር የነበሩት አቶ ሌንጮ ለታ በዛሬው የደምቢ ዶሎ የመረቃት ስነ ስርዓት ላይ የክብር ዶክትሬት ተሰጥቷቸዋል። አቶ ሌንጮ ለታ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ወዲህ የኦሮሞ ዴሞክራሲያዊ ግንባር የተሰኘውን ፓርቲያቸውን ይዘው ወደ አገር ቤት የተቀላቀሉ ሲሆን ከጠቅላይ ሚኒስትሩ የቅርብ አማካሪዎች መካከል አንዱ ናቸው ተብሎ ይጠቀሳል። እዚህ ቀደም በተቀነባበረ ሁኔታ የመንግስት የደህንነት መስሪያ ቤትና አብሮት የሚሰሩት ግለሰቦች ተማሪዎቹ ተገኝተዋል ራሳቸውን ደብቀው ነው ከሚል ሐሰተኛ መረጃ ማሰራጨት ጀምሮ የተማሪ ቤተሰቦችና ወላጆችን እስከ ማስፈራራት መድረሳቸው በተለይም እህቷ የታገተችባት አንዲት ተማሪ በመገናኛ ብዙሃን አስተያየት መስጠቷን ተከትሎ ካስተረጎመላት ወጣት ጋር እስከ ማሰር ተደርሶ እንደነበር በጊዜው ዘግበ እንደነበር ይታወሳል። ይህ ሕብር ሬዲዮ የወቅታዊ መረጃ ምንጭ ነው። በቅርቡ የናይጄሪያ የሲቪል አቪዬሽን ባለስልጣን የተወሰኑ የአገሪቱ ጋዜጠኞችን ወደ ኢትዮጵያ በመጓዝ ስለ ኢትዮጵያ ያላቸውን አመለካከት እንዲቃኙም እንዲታዘቡ እድሉን አመቻችቶላቸው ነበር። እንደዚህ ደስ ድረገጽ ዘገባም ኢትዮጵያ ከታሪካዊነቷ በተጨማሪ በውስጧ ያዘቻቸው ከ80 በላይ ቋንቋ ተናጋሪ ብሔረሰቦች የራሷ የዘመን መቁጠሪያ ካላንደር ባለቤት በዓለም አቀፍ ቅርስነት የተመዘገቡ ቅርሶቿ በአፍሪካ ከሚገኙ ተራራዎች ውስጥ ከግማሽ በላይ ማካተቷ በኦሎምፒክ ውድድር የመጀመሪያዋ የወርቅ ሜዳሊያ አጥላቂ ሴት አትሌት አገር መሆኗ ትኩረታቸውን ከሳቡት መካከል ተጠቃሾች ሆነዋል። የአክሱም ሐውልት፣ የላሊበላ ቤተክርስቲያን፣ የሰሜን ተራሮች፣ የጥቁር አባይ ወንዝ፣ የጎንደር ፋሲለደስ ቤተመንግስትን በአፍሪካ አህጉር አራተኛዋ ትልቅ ከተማ የሆነችውና የአፍሪካ ህብረት መናገሻ ከተማ አዲስ አበባ እድሜ ጠገባው ሉሲም ድንቅነሽም ስለ ኢትዮጵያ ሲነሳም ከአይንና ከመንፈስ የሚገቡ የኢትዮጵያ ማንነትም መሆናቸውን የናይጄሪያ ጋዜጠኞች ወደ ኢትዮጵያም ከተጓዙበትም የናይጄሪያ ጋዜጠኞች መካከል አንዱ የሆነው ቺዱ ኢዚ በጉዞ ላይ ያስተዋለውን በአጭር ቃላትም ኢትዮጵያ ለአፍሪካ አህጉር በገንዘብ የማትተመን ታላቅ ዋጋ ያላትም የሰው ልጆች መገኛ አገር ነች ሲል አስተያየቱን ሰጥቷል። በቅርቡም ለጠቅላይ ሚኒስትር አብይ አህመድ በዓለ ስሜት ላይ ለመታደም ወደ አዲስ አበባ የመጡትም የኬንያው የጅቡቲና የደቡብ ሱዳን መሪዎችም ኢትዮጵያ ለአፍሪካ አህጉር ታላቅ እናት ነችም ኢትዮጵያ ስትነካም አፍሪካ ተነካች ማለት ነው ማለታቸው አይዘነጋም። የኦነግ ሽኔ ታጣቂዎች በቤንሻንጉል መተከል ዞን ድባጤ ወረዳ ላይ የአማራ ብሔር ተወላጆችን ገደሉ። በቤንሻንጉል ጉምዝ ክልል በመተከል ዞን ድባጤ ወረዳ ጋለሳ ቀበሌ የኦነግ ሽኔ ታጣቂዎች ባደረሱት ጥቃት 4 ሰላማዊ የአማራ ብሔር ተወላጆችን መግደላቸው ተገለጸ። ባለፉት ጥቂት ቀናት በታጣቂዎች በደረሰው ጥቃት በርካቶች ከቤት ንብረታቸው መፈናቀላቸውን የአካባቢው ነዋሪዎች ገለጹ ሲሆን የክልሉ የጸጥታ አዝ በበኩሉ የጥቃቱን መፈጸም አረጋግጧል።
ተቋርጦ ለጥቃቱ ኦነግ ሽኔ የተባለው ታጣቂ ቡድን ተጠያቂ መሆኑን ገልጿል። በጋለሳ ቀበሌ የሚገኝ መሰረተ ክርስቶስ ቤተክርስቲያን በበኩሉ በጋለሳ ከተማና በገጠር ቀበሌዎች በሚገኙ ተቋማቱ ላይ ጉዳት መድረሱን ይፋ አድርጓል። 10 በላይ ነዋሪዎች ቤት መቃጠሉንም የዞኑ የጸጥታ ጉዳይ በበላይነት የሚመሩ ግለሰብ በጉዳዩ ላይ በሰጡት ማብራሪያ በስፍራው የአራት ሰዎች ህይወት ያጠፉት የኦነግ ሽኔ ታጣቂዎች ናቸው ሲሉ ከታጣቂዎቹ ጋር ግንኙነት አላቸው የተባሉ ሚሊሻዎችና ግለሰቦች በቁጥጥር ስር ውለዋል ብለዋል። ባለፈው አመት ተመሳሳይ ወቅት መስከረም ወር ላይ የጸጥታ ችግር የሚስተዋልበት አካባቢ ተብሎ በኮማንድ ፖስት መጠበቅ የጀመረው መተከል ዞን የተለያዩ ወረዳዎች ውስጥ በሚፈጠሩ ጥቃቶች ምክንያት በንብረትና በሰው ህይወት ላይ ጉዳት ሲደርስ መቆየቱ ይታወሳል። በዞኑ ድባጤ ወረዳ ጋሌሳ ቀበሌ ከሳምንት በፊት በርካታ ሰዎች በአካባቢው ሰላም ለማስፈን በስራ ላይ በሚገኘው የጸጥታ ኃይሎች መታሰራቸውን ነዋሪዎች የገለጹ ሲሆን ከትላንት በስቲያ ደግሞ በድባጤ ወረዳ ጋሌሳ ቀበሌ ውስጥ አራት ሰዎች ህይወት ያለፈበት ጥቃት መፈጸሙን አስታውሷል። በስፍራው ባለው የጸጥታ ችግር ምክንያት ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪ ለዲደብሊው እንደገለጹት በተቋማት ላይ ጉዳት መድረሱን ሌሎች ንብረቶችን መውደማቸውን የተናገሩ ሲሆን ከመስከረም 17 አንስቶ በስፍራው በተደጋጋሚ ጥቃቶች መድረሳቸውን አመልክተዋል። ጥቅምት 3 2014 ዓ.ም በቀበሌው በጸሎት ላይ በነበሩ ምዕመናን ላይም ጉዳት መድረሱን ገልጸው በቀበሌው 13 ሰዎች መኖሪያ ቤቶች መቃጠላቸው ተገልጿል። ይህ እንዲህ እንዳለ በጉምዝ ክልል ከማሼ ዞን ከበለው ጅንጃፎ ምዥጋን ወረዳ ደደሳ ቀበሌ በሐምሌ 2013 ዓ.ም በሶስት ቀናት ብቻ 53 ሰዎች በአካባቢው የተገደሉ ሲሆን ከሰባ በላይ አድራሻቸው የጠፋ ሲሆን ሰሞኑንም ጥቅምት 3 2014 ዓ.ም ወደ ሰሊጥ ማሳቸው ያቀኑ ሰባት የአማራ ብሔር ተወላጆች በጉምዝ ታጣቂዎች በተፈጸማቸው የግፍ ጭፍጨፋ ሶስቱ ህይወታቸው አልፎ አንደኛው መቁሰሉና ሌሎች ሶስት ሮጠው የመትረፍ እድል ማግኘታቸውን ከአካባቢው የሚወጣው መረጃ ሲገልጽ ሟቾቹ ስርዓተ ቀብር በትላንትና 2 ጥቅምት 5 2014 ዓ.ም በሶጌ ከተማ መፈጸሙም ታውቋል። በቤንሻንጉል በሌትናንት ጀነራል አስራት ዲኔሮ የሚመራው የመተከል ኮማንድ ፖስት ሰላምና መረጋጋት አያመጣም፣ በአካባቢው የሚደረገውን ጭፍጨፋ በተዘዋዋሪ ያግዛል በሚል በተደጋጋሚ ነዋሪዎች ለቆ እንዲወጣ ጥያቄ ሲያቀርቡ መቆየታቸውን መዘገባችን ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጎረቤት ሱዳን ዳግም ጸረ ተቃውሞ ሰልፍ አስተናገደች። ወታደራዊ አስተዳደር ስልጣኑን እንዲረከብ ተቃዋሚዎች ካርቱም ላይ ጠየቁ። ዜና አገልግሎት ሮይተርስ ከካርቱም እንደዘገበው በሺህ የተቆጠሩ የሱዳን ተቃዋሚዎች ዛሬ ወደ ፕሬዝዳንታዊው ቤተ መንግስት በማምራት የመከላከያ ሰራዊቱም ስልጣን እንዲይዝ ጠይቀዋል። በሁለት ዓመት ውስጥም ከፍተኛ የሱዳን መንግስት የፖለቲካ ኪሳራ በታከለበትም በዚህ ወቅት ከመፈንቅለ መንግስት ሙከራና ከአሸባሪዎች ጥቃት ሰሞኑን የተረፈችው ሱዳን በወታደራና ሲቪል መራሹ ጣምራ የሽግግር መንግስት መካከል የተፈጠረው ያለመግባባትም እየተባባሰ የመጣ መሆኑ እየተገለጸ ሲሆን ዛሬ ካርቱም ላይ በተካሄደው የተቃውሞ ሰልፍ የተሳተፉ ማንነታቸው ያልታወቁ ታጣቂ ኃይሎች የደህንነት ኬላዎችን ከመንግስታዊ ህንጻዎች አካባቢ በማንሳት ፖሊስና የጸጥታ ኃይሎች ወደ አካባቢው ዘልቀው እንዳይገቡ መከላከላቸውን የካርቱም አገረ ገዢ የሆኑት አይማን ካሊድ አስታውቀዋል። በዚህ እንዳለም በትላንትናው ዕለት ስለ ወቅታዊ የሀገራቸው ሁኔታ ንግግር ያደረጉት ጠቅላይ ሚኒስትር አብደላ ሐምዱክ ሱዳንን ከተደቀነባት ቀውስ ለማውጣት የመፍትሄ ሀሳብ ወይም ሮድማፕ ማውጣታቸውን ጠቅሰው ይህ ካልሆነ ግን አስቸኳይ መፍትሄም ካልተበጀለት የሱዳን የወደፊት እጣ ፈንታም በንፋስ ላይ እንደ መንቅነፍ ሊሆን ይችላል ሲሉም ጠቅላይ ሚኒስትር ሐምዱክም አስጠንቅቀዋል። አናዶሉ የዜና አገልግሎት እንደዘገበው ዛሬ ካርቱም ያጨናነቁት ተቃዋሚ ሰልፈኞች የሽግግር መንግስቱ እንዲፈርስም የጠየቁ ሲሆን አንድ ህዝብ አንድ መከላከያ ኃይል የሚል ለመከላከያ ያላቸውን ፍቅርን መግለጻቸው ተመልክቷል። ካለፈው መስከረም 17 2001 ኤሮፓ ቁጥጥር ጀምሮ የቤጃ ጎሳ አባላት ምስራቃዊ የሱዳን ግዛቶችን የፖርት ሱዳን ወደብን መንገዶችን በመዝጋትም ለማዕከላዊ መንግስቱ ከፍተኛ ችግር በመፍጠር ላይ መሆናቸውን መዘገባችን ይታወሳል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያቸው የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።